የኮሮና ቫይረስ ለመከላከል የግንዛቤ ማስጨበጫዎች በተለያዩ ደረጃ ላሉ የህብረተሰቡ አካላት እየተሰጠ መሆኑን የምዕራብ ሸዋ ዞን ጤና መምሪያ አስታወቀ። በአገሪቱ ተከሰተውን የኮሮና ቫይረስ ለመከላከል ህብረተሰቡ የግልና የአካባቢ ንጽህናውን በመጠበቅ ከተለመደው ያኗኗርና የሰላምታ አሰጣጥ ዘይቤ በመውጣት ጥንቃቄ ከማድረግ በተጓዳኝ ችግሩን ተከትሎ ከተለያዩ ግለሰቦችና ማህበራዊ ሚዲያዎች በሚለቀቁ የተሳሳቱ መረጃዎች ከመደናገጥ ጉዳዩን ከሚመለከታቸው አካላት ጋር በየጊዜው የሚሰጡ መግለጫዎችን በስራ ላይ መዋል እንደሚገባ ተገልጿል። የምዕራብ ሸዋ ዞን ጤና መምሪያ ኃላፊ አቶ አበበ ጨመዳ እንደተናገሩት ቫይረሱን አስመልክቶ የሚሰጡ የግንዛቤ ማስጨበጫዎች ቀደም ብሎ መስጠት መጀመሩን ገልጸው በዞኑ በሚገኙ ወረዳዎች የመከላከል ስራ በዘመቻ ተጠናክሮ እንደሚቀጥልም አስታውቀዋል። ወገይ ከኝ ሰረካድ አንጅረን ከሱማ ከህክምና ባለሙያዎች ጀምሮ ለተለያዩ የማህበረሰብ አካላት የግንዛቤ ማስጨበጫዎችን ቀደም ብለን ነው መስጠት የጀመርነው። በሀገሪቱ የተከሰተው የኮሮና ቫይረስ ወደ እኛ ዞን ቢደርስ ቅድሚያ ምን መስራት እንደሚገባን ቀደም ብለን እቅድ አዘጋጅተን ነው ወደ ስራ የገባ ነው። በየጤና ተቋማት ላይ የመለየት ስራም ጀምረናል። በተለይም የግለሰቦች የንክኪና የጉዞ ታሪክ እየተጠና ቅድመ መከላከል ላይ ያተኮረ ስራ እየተሰራ ነው የሚገኘው። በአጠቃላይ ማህበረሰቡ በማህበራዊ ሚዲያዎች የተለያዩ መድኃኒቶች ፈዋሽ ናቸው ተብሎ ከሚናፈሰው ወሬ ተቆጥቦ አግባብ ካላቸው መንግስታዊና ጉዳዩ ከሚመለከታቸው አካላት ብቻ የሚተላለፉ መልእክቶችን መከተል ይኖርበታል። ችግሩን ከመሰረቱ ለመፍታት ኮሚቴ ተቋቁሞ ወደ ስራ መገባቱን የገለጹት የዞኑ ጤና መምሪያ ምክትል ኃላፊ አቶ ተስፋዬ በየነ በተለይም ቫይረስ ወደ ገጠሩ ክፍል እንዳይዛመት በትኩረት በመሰራት ላይ መሆኑንም ተናግሯል። በገጠር ያሉት ህብረተሰብ ደግሞ በየደረጃ ላሉት ጤና ተቋማትን ተጠቅመን ጤና ባለሙያዎችን ተጠቅመን ግንዛቤ እየፈጠርን እንሄዳለን ብለን በአሁኑ ጊዜ ሁሉንም ጨርሰን ነው በየደረጃ እየሰጠን ያለን መሆኑን መግለጽ ፈልጋለሁ። በሚዲያ የሚሰራጩ መልእክቶችን ተግባራዊ ማድረግ እንደሚገባም ነዋሪዎቹ ገልጸዋል።